እንደምናችሁ ዳራራችሁ ሆይ ሮዚ ነኝ በድጋሚ ዛሬ አዲስ ቪዲዮ ሰርቼ ወደ እናንተ መጥቻለሁ እንዴት ናችሁ እንዴት ከረማችሁ ሃፒ ኒው ኢየር ብያለሁ ለሁላችሁም እንኳን አደረሳችሁ ለአዲሱ አመት እንግዲህ አዲስ አመት የሰላም የጤና የብልጽግና ምንም በላይ የጤና ያድርግልን በእውነት በጣም 2020 እንግዲህ በጣም ብዙዎቻችን በጣም ብዙ ነገር እናስብ ነበር ያልሆነልን ነገር እንዲሆንልን ወይም ከተማርን ስራ ምናገኝበት ብለን ካላገባንም ምናገባበት ፍቅረኛ ካለዚህን ምንይዝበት ብለን ሁሉም ሰዎች የሌላቸውን ነገር በዚህ እርግጠኛ ይሆናል ተብሎ የታቀደበት አመት ነበር 2020 ግን ደግሞ እግዚአብሔር የራሱን የሆነውን ስራ ያሳየበት ወቅት ነው ብዬ ተስፋ አደርጋለሁ ምክንያቱም እኛ ባሰብነው ሳይሆን ሁሉ ጊዜ እግዚአብሔር ባለው ነው የሚሆነው ምንም ነገር ማለት ነው ስለዚህ እግዚአብሔር ደግሞ ይሄው ጤነኛ አድርጎን ዛሬ ላይ አስቀምጦን እንድናመሰግነው እንደውም ያለንን ነገር አፕሪሼት ያደረግን እንድንኖር እንድናመሰግነው አድርጓል በጣም እናመሰግነዋለን 2020 በጣም ትልቅ ትምህርት ያገኘንበት በጣም ብዙ ያዘንበት በጣም ብዙ የተጎዳንበት አመት ነበር እግዚአብሔር አሳልፎልን እንግዲህ ለዛሬው ቀን ደርሰናል ማለት ነው እንግዲህ ጃንዋሪ ዛሬ የቀረውን አመት እስከ ዲሴምበር መጨረሻ ድረስ እንግዲህ ጥሩ ነገር ምናደርግበት ጥሩ ነገር ምንሰራበት እምናድግበት ወቅት ጊዜ ያደርግልን ለሁላችሁም እመኛለሁ ከሮዚ ጋር ጥሩ ጊዜዎችን እናሳልፋለን ብዬ ተስፋ አደርጋለሁ ዛሬ እንግዲህ እንደተለመደው አዲስ ቪዲዮ ሰርቼላችሁ መጥቻለሁ በኑድ ሊፕስቲኮች ዙሪያ ማለት ነው እንግዲህ እንደምታቆስ የኑድ ሊፕስቲኮች አሁን ላይ በጣም ፋሽን ናቸው እኔም ደግሞ በጣም ብዙ ጊዜ መቀበው የኑድ ሊፕስቲክ ነው እንደምታውቁ አሁን እንኳን ምንም አልተቀበውም ለነገሩ ግን በጣም ብዙ ጊዜ መቀበው እሱ ነውና ብዙዎቻችሁም ተጠይቁኝ ነበር ስለዚህ ዛሬ እንግዲህ እዚህ ጋር አሉኝ የውላችሁ ሊፕ ላይነር ናቸው እነዚህ ሊፕስቲኮች ናቸው which is matte የሆኑ ሊፕስቲኮች ማለት ነው ስለዚህ በእነዚህ ዙሪያ ምን አይነት ሊሆኑ ብራንዳቸው እስከነ ፕራይሳቸው ጀምር ይዤላችሁ መጥቻለሁ ካሌላችሁ ደግሞ ይሄን ገዝታችሁ ብትጠቀሙ የሚገባ አይነት ሊፕስቲኮች ናቸው በጣም አፎርደብል የሆኑ በጣም አሪፍ የሆኑ ማለት ነው ስለዚህ ወደ ቪዲዮዬ እገባለሁ አዲስ የገባችሁ ሰዎች ካላችሁ ግን ሰብስክራይብ በማድረግ የሮዚ ፋሚሊ ልትሆኑ በትህትና ጠይቃለሁ መጀመሪያ እምናየው የሊፕ ላይነሮቹን ነው ስለዚህ እነዚህ አይነት ተጠቀማለሁ መጀመሪያ የኤሌ ጋር የሚለውን አይውላችሁ ይሄኛው ጠቆር ያለ ነው በጣም ጥቁር ለምትወዱ የሆነ ጊዜ እንደውም በጣም ፋሽን ነበር ሶ አሁን ላይ እንደዚህ እንትን ማረግ እንችላለን ላይክ መጀመሪያ ላይ ተቀብተን ከዛ በኋላ ኑዱን ብናደርገው ራሱ ሞሪ የሆነ ከንፈራችን ትልቅ ነገር ያደርጋል ማለት ነው እና ብዙ ጊዜ ይሄንን እኔ እንደዛ ነው መጠቀመው ለምን ሙሉን ስቀባው ጥቁር ይሆናል ነውና የኤሌ ጋር አልቲሜት የሚለው ሊፕስቲክ ነው ይሁላችሁ ኤሌጋ አርትሜት ካለሩ ይሄንን ነው የሚመስለው ይወላችሁ ስለዚህ ይሄንን እናደርጋለን አሳያችኋለሁ ይሄኛው ምን እንደሚመስል ይወላችሁ እንደዚህ ነው የሚመስለው በጣም ብራውን ነው ሶ አሁን ይሄንን ሙሉ መቀባት አሁን ለምትፈልጉ ሰዎች ማድረግ ትችላላችሁ እኔ ግን እንደነገርኳችሁ ብዙ ጊዜ መጀመሪያ እንትኑ ላይ ነው መቀባው ማለት ነውና እንደዛ አድርጌ ላሳያችሁ እንዴት እንደማደርገው እንደዚህ አድርጌ ከላይ ጀምርና የኤሌጋል ሚሉት እንትኖች እነዚህ ሊፕስቲኮች በጣም አሪፍ ናቸው ረጅም ሰዓት ይቆያሉ በዛ ላይ በጣም አፎርደብል ናቸው ሊትር ወደ 299 ዶላር ነው የገዛሁትና በጣም አሪፍ ናቸው እዚህ ጋር ደግሞ እንደዚህ ቅርጽ ነገር አወጣለታለሁ ለምን በጣም ትልቅ እንዲሆን ያደርጋል ማለት ነው ላችሁ የሆነ የድሮ ሰው ነው የመሰልኩት ማለት ነው አሁን እንደዚህ ቦታ አስባችሁት ላይክ በጣም የሚደብረው ሰው እንደዚህ አድርጌ ቀባዋለሁ ይሄንን ያላችሁ እዚህ ጋር አንድ ነገር አድርጓለሁ ለምን ከንፈር የሆነ ክፍል ያለ ነገር የሆነ ሴክሲ የሆነ አይነት ከዛ የፈለኩትን አይነት የኑድ ሊፕስቲኮች እቀባለሁ አሳያችኋለሁ እሱን ይሄንን ግን ሙሉ ተቀብቼ ላሳያችሁ ኖርማሊ ነው የማደርገው እንደዚህ ለማድረግ ብቻ ነው እዚህ ቅርጽ ለማውጣት ሁሌም አይደለም አንዳንድ ጊዜ ማለት ነው ሙሉ አድርጌ አሳያችኋለሁ እንዴት እንደሚመስል ይኸውላችሁ ይሄኛው እንደዚህ መስላል እንደነገርኳችሁ ነው በጣም ጥቁር ነው የሆነ በደንብ ይኸውላችሁ
ይሄን ይመስላል ማለት ነው። ስለዚህ ወደ እዚህ ቀጥሎ ናይውና አሁን ላይ በጣም የወደድኩት አይነት ሊፕስቲክ ምን አይነት ነው? የሬድ ቢዩቲ ይወላችሁ ይሄኛው ሚለው የሰሊና ጎሜዝ ማለት ነው። ፌርለስ ሚለው በጣም በጣም የሚያምር አይነት ሊፕስቲክ ነው ይወላችሁ። የሬድ ቢዩቲ የሰሊና ጎሜዝ ማለት ነው። አሁን ላይ በጣም ብዙ የፋውንዴሽን ሙሉ የሜካፕ ላይን አድርጋለችና በጣም የሚያምሩ ሊፕስቲኮችም አሉ ማለት ነው። ስለዚህ ይሄንን አሳያችኋለሁ። አም የሆነ ስሙዝ አይነት ነገር ነው፣ ምንም ነው ማያደርቀው። ከተቀበተ ነው ራሱ በጣም ለረጅም ሰዓት ይቆያል። ማት ነው ማለት ነውና በጣም አሪፍ ነው። ካለሩ ይሄንን ነው የሚመስለው። ተቀብቼ ላሳያችሁ ምን አይነት እንደሆነ። ቴክስቸሩ በጣም ነው ደስ የሚለው። ደስ ያለ ነገር ነው። ስለዚህ ቶሎ ከመድረቁ በፊት አስተካክለዋለሁ። ማስተካከለም ካለ ይወላችሁ እንደዚህ ነው የሚሆነው። የሆነ እንደ አበባ አይነት እንትን ያለው ካለሩ የኑድ አይነት ነገር ሆኖ ወደ ፒንክ ሽም ሳይሆን ወደ አበባ አይነት ካለር የሚጠቃ ነው። እዚ ሞር የከንፈር አይነት ካለር ነው ያለውና በጣም ነው የሚያምረው። ይወላችሁ እንደምትመስለው ሌላ ደግሞ በሶስተኛ ደረጃ ማሳያችሁ የሲፎራ ነው። የሲፎራ በጣም አመወዳችሁ እንደም ድሮ ላይ በጣም ብዙዎቹ ከሱ ነበር መገዛው የነበረው ከነሱ ነበር መገዛው የነበረውና 02 ቁጥር የሚለው የሲፎራ ማለት ነው። የራሳቸው ብራንድ ነው ይሄ። ስለዚህ እሱ 02 ቁጥር በጣም የሚያምር ካለር ነው ያለው። እቺስ የሚያምር አይነት ሙድ ማለት ነው። ይኸውላችሁ ይሄኛው ማለት ነው። በጣም ረጅም ሰዓት መቆየት ይችላል። ምንም ነገር ብንበላ ምንም የሚለቅ አይነት አይደለም እና አሁን እሱን እስቲ ደግሞ ቴስት እናደርጋለን እንዴት እንደሚመስል። ይሄን ማውለቅ አልፈልኩም። በጣም የሚያምረው ብታይ ቢዩቲፉል። ኦኬ ስለዚህ አሁን ይሄኛውን ላስለቅቅና አሳያችኋለሁ። ይሄን ይወላችሁ ይሄ ደግሞ ይሄን ይመስላል። ሆነ ከንፈራችንን የሚከብድ አይነት አይደለም። which is እሱ ፓርት ነው ዋናው። እንዴት ነው ሊፕስቲክ ተቀብተን የሚከብደን ከሆነ ፊታችን ሁሉ ነው የሚከብደን። ምንም ነው ማረግ ማንችለው። እሱ ፓርት በጣም ይደብራል። ስለዚህ ይሄ እንደዚህ መሆኑ በጣም ነው ደስ የሚለው። የሆነ ላይት ምንም ያልተቀባን ሲመስለን ነው ሊፕስቲክ ማለት ነው። ስለዚህ ይሄም እንደኔ አፕሮቭ አድርጌዋለሁ። በጣም ቆንጆ ነው። which is በጣም ወደው ሁልጊዜም በቀባው ነው ማለት ነው። ስለዚህ ይሄንን ይመስላል። አሁን ሌላ ደግሞ ሶስተኛ ማሳያችሁ የሜብሊን ኒውዮርክ ነው። ይሄ እጅግ በጣም የኔ ፌቨራይት አይነት ሊፕስቲክ ነው። ለነግራችሁ አልችልም። በቃ አንደኛ ሊፕስቲክ ነው። በጣም ነው የምወደው። ኦልሞስት ሁሉ ጊዜ ማለት ይቻላል እኔ ሁሉ ጊዜ ይሄን ነው መቀባው። በቃ በጣም የምወደው ነው። 70 ቁጥር ነው የሚለው። ምንም የማይለቅ ማለት ነው። ላይክ ምንም ረጅም ሰዓት ተቀምጬ ራሱ ምንም ነው የማይለቀው። ብታጠበው ራሱ በግድ ካልፈገፈኩት በስተቀር አይለቅም። which is በጣም perfect ለረጅም ሰዓት መጠቀም የምንፈልግ ከሆነ ይሄ አንደኛ ነው። በጣም በብዙ አይነት ካለሮች አላቸው። እኔም አሉኝ በጣም ብዙዎቹን፣ ግን ያው ዛሬ ኑድ ስለሆነ ማሳያችሁ ለዛ ብዬ ነው። ይሄ ሜብሊን 70 ቁጥር ኑድ የምትወዱ ከሆነ ሊኖራችሁ የሚገባ አይነት ሊፕስቲክ ነው የግድ ማለት ነው። ስለዚህ አሳያችኋለሁ። ይሄ ማለት ነው አንደኛ ነው። በቃ በጣም አሪፍ ሊፕስቲክ ነው። ስለዚህ ከንፈሬ ላይ ደግሞ ተቀብቼው ምን እንደሚመስል አሳያችኋለሁ። ይሄ አንደኛ ነው። ይሄ ነው የሚመስለው። ምንም ነው ያደረግን የማይመስለው። በዛ ላይ ደግሞ የሆነ ካለሩ የሆነ በቃ የሆነ ደስ የሚል የሆነ ዲሰንት የሆነ ስፓይሲ አይነት ነገር ነው ማለት ነውና
የሆነ እንደ ብራውንም አይደለም ወደ ኦሬንጅ ነት የሚሄድ አይነት ካለር ነው እንዴ እንደምታዩት ጣም ሞዶ አይነት ሊፕስቲክ ነው ይሄንን ሊፕስቲክ ሊኖራችሁ የግድ ይገባል ማለት ሌላው ደግሞ ማሳያችሁ ምንድነው ይሄ ሲፎራ አይተናል የሬር አይተናል ሌላው ደግሞ ሊፕ ላይነር በጣም ሞዶ አይነት ሊፕ ላይነር የሃት ጎሲፕ ሚሎን አይነት የቻርሎት ጎሪ ያላችሁ ይሄንን ታዩት በጣም ሞዶ አይነት ነው ለፕራይሱ ወርዝ የሚያረግ ነው ለላይነሩ ማለት ነው እንደ ሊፕስቲክ ውድ ናቸው ግን ወርዝ ያደርጋል ምንም አይለቅም በዛሬ በጣም ረጅም ሰዓት መጠቀም እንችላለን እና በጣም አሪፍ ነው ከሲፎሪያ ነው እኔ የሚገገዝ ከሜብሊን ጋር ትንሽ ተመሳሰለ ነገር ያለው ይመስላል ይውላችሁ ይሄ ነው አጥቹ ይሁን ኦልሞስት እየደረቀ ነው ስለዚህ ቶሎ ላጥፋው ረጅም ሰዓት ከቆየ አይለቅም ቶሎ እንደነገርኳችሁ ነው ይሁን አይምንም አይለቅም አቀንቱን እየወረኩት ነው በጣም ልስልስ ነው የሚለው ስቀባው ራሱ ይሄ ደግሞ ይውላችሁ ሹረ ሞር ስፓይሲ የሆነ አይነት ኑድ ከለር ነው ጅስ ጥቁር አይደለም የሆነ ቡኒም አይደለም የሆነ የሚያምር አይነት ክላስ ያለው አይነት የኑድ ከለር ነው እንደምታዩት አሁን ደግሞ ቀጥዬ ማሳያችሁ የማክ ነው ይውላችሁ ይሄኛው አይነት የኑድ ሊፕስቲካቸው በጣም አሪፍ ሊፕስቲክ ነው ይሄኛው እኔ እንጃ ከገዛሁት ይሄንን አመት ይሆናል መሰለኝ ለሩ ይውላችሁ ይሄን ነው የሚመስለው በጣም ለነገራችሁ ከምችለው በላይ የሆነ ጊዜ ሁሌ ይሄንን ነበር መቀበየው ሆነ እንዴት ነው ሁሌ ጊዜ የሆነ ፕሮዳክት ስንጠቀም አንዳንዴ ደስ ይለናልና ሁሌ እሱ ምን ተጠቀምበት ወቅት አለ ማለት ነው ከዛ ደግሞ ሌላ ስናይ ወደ ለዛኛው ከገባን ደግሞ በቃ ነኝ እንደዛ ነኝ ማለት ነው አልላቀቅም ከዛ ደግሞ እዚህ ሰለችኝ ሌላ አገባለሁ እንዲ ነው ማረገው ነውና ይሄኛው በጣም የኔ ፌቨራይት ነበር በጣም ከመነግራችሁ በላይ ስለዚህ ይሄንን ደግሞ አሳያችኋለሁ ይኸውላችሁ ይሄኛው እንደዚህ ይመስላል የማክ ማለት ነው ይሄኛው ኑድ ከለሩ ይሄንን ይመስላል እንደነገርኳችሁ የሁላችንም ከንፈር ላይ የተለያየ አይነት ውበት ነው የሚሰጠው ስለዚህ እኔ ላይ እንግዲህ እንደዚህ አድርጎታለሁ በጣም ነው የሚያምረው የሆነ ኑድ ሲሆን ሶ ክላሲ በጣም ጸጥ ያለ አይነት እንትን ነው የሚያመጣውና የሆነ ይሄ ቀይ ፐርፕል ምናምን ስድሮ ነበር እሱ አይነት ሊፕስቲኮች አሁን ላይ ሞር ወደዚህ ገብተናል ማለት ነው ስለዚህ ራሳችንን አፕዴት አድርገናል የሌላችሁ ሰዎች ካላችሁ ወደዚህ አካባቢ ብትመጡ በጣም አሪፍ ነው የሆነ ፋሽን አይነት ሊፕስቲክ ኮምፎርታብል አይነት ይሆናሉ በዛ ላይ እና አሁን ማሳያችሁም በጣም ኮምፎርታብል ይሆኑ ስትቀባቸው በጣም መጥፎ ያልሆኑ እንደገና ደግሞ የማይከብዳችሁ ይህ በጣም ነው የሚጨንቀው ሲከብድ የሆነ ስንጥቅጥቅ ምናምን ሲል በጣም ነው የሚያስጠላው ለምን የሊፕስቲክ ኳሊቲ የወረደ ሲሆኑ እንደዛ የሚሆነው አሁን ግን እነዚህ የማሳያችሁ እንግዲህ እንደነገርኳችሁ ነው ከሀያ ብር በታች ናቸው ግን ቆንጆ ኳሊቲ ያላቸው ሊፕስቲኮች ናቸው ስለዚህ የማኮ ይህን ይመስላል ማለት ነው እዚህ ጋር የጃቫ ፕሌስ አለኝ ኢንቮግ ሚል ግን በጣም ላይት ሆነብኝ ኦርደር አድርጌው ነበረ ባለፈው 200 ሊ ነበረ የሆነ ያምራል አይነት ነገር ግን እንትን ሆነብኝ ስቱ የሆነ ኦሬንጅ ነገር ትንሽ ለየት የማለት ነገር አለው እዚህ ጋር እየተቀብቼው እናየዋለን እኔ ግን ብዙም አልወደድኩትም እኔ በጣም አይ ቲንክ የሆነ ስላይት ነገር ነው የሚያደርገው ከወደዳችሁት እናንተ ኢንቮግ የሚለው አይነት ከለር ነው ያለው የጃቫ ፕለስ ሌላም አይነት አለኝ የራሱ የጃቫ ፕለስ ሆኖ ሁለት አይነት ነበር ኦርደር ያደረኩት የነበረው ይሄኛው አሁን ያየ ነው በጣም ላይት የሆነው ነው ይሄ ቮግ ያልኳችሁ ማለት ነው ይሄኛው ደግሞ ሊብራ ነው የሚለው which is ይወላችሁ ይሄ አይነት ከለር ይሄን እንደም ይመስለው እና ላሳያችሁ እዚህ ጋር የዚህ አይነት ነው ይሄኛው የሊብራ የሚለው ነው ይሄንን ቶሎችን አንዴ ላሳያችሁ ይሄንን አልወደድኩትም እናንተ ግን ከወደዳችሁት ኦርደር ማድረግ ትችላላችሁ ከእንትን ላይ ማለት ነው ከጃቫ ፕሌስ ላይ ይሄኛው ይሻላል ትንሽ ከዚህኛው
ይሄኛው ደግሞ ይወላችሁ ይሄና የሚመስለው ይሄ በጣም የሚያምረው የወደድኩት አይነት ነው ሊብራሚ ላሲ ሆነ ሶ ክላሲ አይነት ነው ኑድ አይነት ካለር ነው ስለዚህ ከወደዳችሁት ኦርደር ማድረግ ትችላላችሁ ማለት ነው ይሄንን እንትን ማድረግ ከፈለግን ደግሞ ይሄ ሊፕ ግሎስ የነሱ ሊፕ ግሎስ ነው ይሄን መስለው ስለዚህ መቀባት ከፈለግን ከኑድ ላይ በጣም ያምራል yeah it's beautiful በጣም የሚያምረው ይሄ lip gloss ነው ከፈለጋችሁ የጃባ ፕሌስ ነው ከሁሉም አይነት ካሳየዋችሁ ከነዚህ አይነት ኑድ ሊፕስቲኮች ጋር አንድ ላይ አድርገን እንጠቀመው እንችላለን ይሄኛውን አይነት lip gloss ማለት ነው ስለዚህ ስቲል በጣም ነው የሚያምሩት ደረቅ ማትወዱ ከሆነ በጣም ያምራል yes ዛሬ ያሰብኩት ቪዲዮዬ ይሄን ነበር በጣም ብዙዎቻችሁ ለጠየቃችሁኝ ሰዎች የኑድ ሊፕስቲኮች መቀባው እነዚህን አይነቶች ናቸው አንዳንዴ ሚክስ ማድረጌ እቀባቸዋለሁ which is good አይነታቸው እነዚህ ናቸው እናንተም በተመቻችሁ ስታይል አድርጋችሁ ከራሳችሁ ከሚሰጣችሁ አይነት ከለር ጋር ኢንጆይ እንድታደርጉት ታሌላችሁ እነዚህ ሊፕስቲኮች you have to buy exactly ራሱን ማለት ነው ከወደዳችሁት ያ እኔም ተቀማቸው እነዚህ ናቸው ማለት ነው ስለዚህ ለዛሬ ያሰብኩት ቪዲዮ ላሳያችሁ ያሰብኩት ቪዲዮ ይሄንን ነው የሚመስለው ብዙ መያዝ አልፈልግም ስለዚህ ባይ ባይ ጋይስ እንግዲህ ያ ማክሰኞ እንገናኛለን ማለት ነው መልካም አዲስ አመት ይሁንላችሁ ማ